በኢትዮጵያ የልብ ህሙማን ህጻናት መርጃ 30ኛ ዓመት የምስረታ በዓልን ምክንያት በማድረግ በልብ ህመም ዙሪያ የተሰሩ አጫጭር ጥናታዊ ጽሁፎችን የሚያሳዩ ስራዎች በልብ ማዕከል በኢትዮጵያ በኤግዚቢሽን መልክ ቀርበው ለተጋባዦች ገለጻ ተደርጎላቸዋል። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ዲን የሆኑት ዶክተር ዳዊት ወንድማገኝ ዩኒቨርሲቲው ማዕከሉን በምርምር ስራዎች ለመደገፍ ዝግጁ መሆኑን ገልጸዋል። የተለየ የሚባሉ ያጋጠሟቸውን የህመም አይነቶች አሳይተዋል። የተወሰኑ ደግሞ ጥናቶችም ያሉት ካሉት ህመምተኞች ውስጥ ከተወሰኑ የተሰሩ ጥናቶችንም አይተዋል። ስለዚህ እንደ አዲስ አበባ ዩኒቨርሲቲ እኛ የምርምር የመስራት እና ምርምር የማሰራጨት የተካበተ ልምድ አለን። እሱን ልምዳችን ተጠቅመን ተቋሙ በምርምር ራሱን እንዲያሻሽልና እንዲያድግ ለማድረግ የሚጠበቅብን ሁሉ ለማድረግ ፈቃደኞች ነን እናደርጋለን። በጥናቱ ላይ ከቀረቡት ከተወለዱ በኋላ ከሚከሰቱ የልብ በሽታዎች አንዱ የሆነው የጉሮሮ ኢንፌክሽንን ተከትሎ የሚመጣው የሪውማቲክ የልብ ህመም ነው። እንደ ዓለም የጤና ድርጅት መረጃ ህመሙ በዓለም ላይ ከ15 ሚሊዮን የሚልቁ ሰዎችን አጥቅቷል። የዚህ ህመም ችግር ያጋጠመው የ18 ዓመቱ መሀሪ ጌታ በልብ ማዕከል በኢትዮጵያ የህክምና ክትትል ሲያደርግ ነው ያገኘ ነው። መሀሪ በህመሙ ምክንያት እንደ ልቡ መሆን እንዳልቻለና ትምህርቱንም ለማቋረጥ እንደተገደደ ይናገራል። ከጀመረኝም ብዙ ጊዜ ሆኖታል። አረግሬሳም ዝንጅብልም ያኔ ተጠንቁ ድናል እየተባልኩ እንደዚያ ከርም ያለው እንደ ጓደኞች አልጫዋትም። ስራም ብዛም አያሰራኝም። ትምህርትም ተልትሎ እያቋረጥኩት ነው። ወደ 3 ወራት እዚያ አቋረጥኩት። ሲሻለኝ ስገባ፣ ሲያመኝ ደግሞ ሳቋረጥ፣ እንደዚያ እያልኩ 3 ጊዜ ነው እንደዚያ አቋርጬዋለሁ። አሁንም እንዳቋረጥኩት ነኝ። የልብ ኬዝ መሆኑ የታወቀ 4 ወር ሆኖታል። በሪውማቲክ የልብ ህመም ዙሪያ ጥናታዊ ጽሁፍ ያቀረቡት የህፃናት የልብ ህክምና ስፔሻሊስቱ ዶክተር ደስ ያዘነ ህመሙ ኢትዮጵያን ጨምሮ በታዳጊ ሀገሮች ስርጭቱ የከፋ እንደሆነ ነው የሚገልጹት። በጣም ተጨናንቆ ከመኖር ጋር ከድህነት ጋር የተያዘ ህመም ስለሆነ በጣም በከፍተኛ ደረጃ የህመሙ ጫና አለባቸው ከሚባሉ አገሮች ውስጥ ነው ያለ ነው። ማህበረሰብ ደረጃ የተጠኑ ጥናቶች እንደሚያመለክቱት የሪውማቲክ የልብ ህመም ከ1000 ሰዎች ውስጥ ወደ 37 የሚሆኑትን የሚያጠቃ ነው። ዘሂድን ኤፒደሚክ የተደበቀ ግን በጣም በርካታ ዜጎችን ለልብ ህመም እየዳረገ ያለ በሽታ መሆኑን ለማሳየት የሞከር ነው፣ በዚህ በጥናቱ ላይ ማለት ነው። ዶክተር ደስ ያዘነ የህመሙን ምልክቶች ጠቁመው በጊዜ መታከም የሚያስፈልገው መሆኑን ነው የሚያሳስቡት። ስለዚህ ወላጆች ምንድን ነው ህጻናት በተለይ እድሜያቸው ከ5-15 ያሉ ልጆችን ነው የሚያጠቃው። የጉሮሮ ኢንፌክሽን ምልክት ሲያዩ ለምሳሌ ትኩሳት፣ ምግብ መውሰድ አለመቻል፣ አንገት አካባቢ ያሉ ጢዎች አበጥ አበጥ የማለት እንደዚ አይነት ምልክቶች በሚያዩበት ጊዜ ወላጆች ልጆቻቸውን በቶሎ ማሳከም አለባቸው። ካልታከሙ ይህ የመጀመሪያውን የልብ ህመም ደረጃ ካልታከሙ ምናልባት መጀመሪያ አንደኛው ቫልቭ ጉዳት ደርሶበት ከሆነ ሌሎቹ ቫልቮቹም የመጎዳት እጣ ይደርሳቸዋል ማለት ነው። መጨረሻ ላይ ህመሙ ከአንድ ቫልቭ የበለጠ የልብ ክፍል ይጠቃና እንዲሁም ህይወታቸውን ሁሉ አደጋ ላይ ሊጥል ይችላል ማለት ነው። መከላከል ከማዳን ይሻላልና ንጽህና የተሞላበት የተጨናነቀ የአኗኗር ሁኔታንም በማስተካከልና የቅድመ ህክምና ክትትል ማድረግ እንደሚገባ ተጠቁሟል። ከዚህ ጉዳይ ጋር በተያያዘ በኢትዮጵያ ልብ ማዕከል የልብ ቀዶ ህክምና ስፔሻሊስት ዶክተር ሽቢቆም ታምራት የትንፋሽ ማጠር፣ የድካም ስሜት፣ የእጅና የእግር ማበጥ የሪውማቲክ የልብ ህመም ምልክቶች ናቸው ብለዋል። በጣም ቆንጆ። በምልክቶች ደረጃ በይበልጥ የምናውቃቸው በህክምና ዓለም ውስጥ ህመምተኞች የሚመጡባቸው ነገሮች አሉ። ትንፋሽ ማጠር፣ መድከም። ትንፋሽ ማጠር ደረጃው ደግሞ ደረጃ አለ። ለምሳሌ ጤናማ የሆነ እንቅስቃሴ በምናደርግበት ጊዜ ረጅም መንገድ ከሄድን ሊደክመን ይችላል። ያ ማለት የልብ ህመምተኛን ማለት አይደለም፣ ግን ከጊዜ ወደ ጊዜ የሚመጣ የትንፋሽ ማጠር ችግር አለ። በፊት የሚያደርጉት እንቅስቃሴ ነበር፣ እያቃታቸው ይመጣል። ልብ አሁን ለምሳሌ የልብ ህመምተኛ ካልሆነ በአብዛኛው ጊዜ የልብ ህመምታችን እንደምንመታ ራሱ አናውቅም አይደለ? በመሳሪያ ወይ ካላዳመጥ ነው። አሁን ይታወቅሻል፣ አንተም ይታወቅ አይመስለኝ በአሁኑ ሰዓት የተሰማ አይደለ? ግን የልብ ህመምተኞች የልብ ህመምታቸው ራሱ ይሰማቸዋል። ራሳቸው መዛባት ሊሆን ይችላል። የተዘበራረቀ አይነት ስሜት ሊሰማቸው ይችላል። ልባቸው ወይ ትፈጥናለች፣ እዚህ በቃ ልቤ በጣም የረበሸችኝ ነው የሚል በቃ እዚህ ጋር ትርትርትር ይታወቃቸዋል። ራሳቸው ይሰማቸዋል ራሱ ማለት ነው። ሌላ
በሚተኙበት ጊዜ ትንፋሽ አጥሯቸው እንደዚህ ሊነሱ ይችላሉ። ሰላም ሊተኙ ይችላሉ። መጀመሪያ ላይ ዘን ትንፋሽ አጥሯቸው በቃ ለሊት ችግር ውስጥ ሊገቡ ይችላሉ ማለት ነው። ሌላ ያለ ትራስ መተኛት ሊያቀታቸው ይችላል። ያው ኮመንሊ የተመጠነ ትራስ አርገን እንጠቀማለን። አንገታችንም ጥሩ ነው። እንድም ደግሞ ሰላም የሆነ እንቅልፍ እንተኛለን። ሁለት ትራስ ሶስት ትራስ መጠቀም ይጀምራሉ። አንዳንዶቹ ግን ተቀምጠው ራሱን እንቅልፍ ያወስዳቸው ስለሚያፈናቸው ማለት ነው። እንደ ደረጃው ማለት ነው። ይሄ ነገር አለ። ሌላ ሰውነት የማበጥ ችግር ነው። ፈሳሽ መጠራቀም ይጀምራል ሰውነታችን ውስጥ ማለት ነው። እግር፣ ፊት፣ ሆድ ላይ እንደዚህ አይነት ችግር ሊከሰት ይችላል። የሳል ችግር በተደጋጋሚ ሊያጠቃቸው ይችላል። ሳሉ ጋር ተያይዞ ደግሞ አንዳንድ ጊዜ ከሳሉ ጋር ደም ሊያስተፋቸው ይችላል። እና እንደየደረጃው ምልክቶቹ እንደዚሁ ይለያያሉ። ሰዎች የጉሮሮ ህመም ሲሰማቸው ብሎም ከፍተኛ የድካም ስሜት፣ የእጅና የእግር ማበጥ ምልክት ሲያስተውሉ ቶሎ ወደ ህክምና ተቋማት ሊያመሩ ይገባል ብሏል የልብ ቀዶ ህክምና ስፔሻሊስቱ። መጀመሪያ ደረጃ ይሄ ልክ ህመሙ እንደተነሳ መጀመሪያ የጉሮሮ የመዋጥ ችግር እንዲሁም መግል ሁሉ ሊቋጥር ይችላል። እንደ ህክምና የሚሄድ ፍጥነታችን ይወስናል ማለት ነው። ቶሎ ካልተሄደ እዛ መጀመሪያ ደረጃ ጉሮሮ ከሚፈጥራቸው ችግሮች አሉ፣ የመግል መጠራቀም ሊከሰት ይችላል ማለት ነው። ይሄኛው የልብ ችግሩ ግን የሚመጣው ግን ከሳምንታት በኋላ ነው። አንዳንዴ ብዙም ሊቆይ ይችላል። ኢቨን አንጎል ላይ የሚከሰተው ወራት በኋላ ሊከሰት ይችላል። ያ የተከሰተው ቆይቷል ማለት ነው። ስለዚህ ይህ ችግር እንዳይከሰት ህክምናው ከዘጠኝ ቀን በፊት መጀመር አለበት፣ ወይም አንድ ሳምንት ባልሞላ ጊዜ ውስጥ ህክምና ማግኘት አለባቸው ማለት ነው። ስለዚህ የመጀመሪያው አለ ጉሮሮ ላይ የሚሰማን ስሜት አለ፣ ያ ኢንፌክሽኑ የነበረበት ጊዜ ነው። ሰውነት የሚሰጠው ምላሽ የሚያመጣው ልብ ላይና የተለያዩ ሰውነት ክፍሎች ለሚያመጣው ችግር ደግሞ ከሳምንታት በኋላ የሚከሰት ችግር ነው ማለት ናቸው። እዚህ መጀመሪያ እዛ ላይ ዘግይተን ከታከምን ልብ ላይ የሚያጠቃው ነገር ይመጣል በኋላ ይሉ ማለት ተመልሶ ማለት ወደ ህክምናው ስንመጣ በመድኃኒት የሚታከሙ አሉ፣ እንደ ደረጃቸው ማለት ነው። መድኃኒት ህክምናዎቹ ቀዶ ህክምና አስፈለጋቸውም አላስፈለጋቸውም፣ ያለ ቀዶ ህክምና የሚሰራውም አስፈለገም አላስፈለገም መድኃኒት ህክምና ያስፈልጋቸዋል፣ እንደየደረጃው ማለት ነው።